ሳሉ ተሸገር ያራዲዬ ልጆች ማሰንበር ድርድር አቁም በእናት ሀገር ሀገር መንደር ወገን ጀነሶቻልን ከሻሸምኔ ዋጓን ድኖ ወገኔ አገኛቸው ልቅም ላይ ልቅም ላይ ልቅም ተወጥ ጠጋኝ እንዳትበላ ድርድር አቁም በእናት ሀገር እኔ ለዚህ ልጅ ቃላት ያድረኛል ባዶነት ከሚሰማኝ ምናል በታሊም ብድን ከክናፍር የስማኝ ሰላም ሰላም ወደ ኪራል አክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ኮሜንት ላይ በጠየቃችሁት መሰረት ተመልሰን መተናል እንግዲህ በሲ ፕላስ ይዝቃል ነው የሚለው እንጃ ብቻ እኩል ይሆናል ወይ ጥሩ ተናገር ወይ አለሚ የሚለውን ኪራ ስሪበት ይላል ሁለተኛው ደግሞ ብሮ በማርያም የልጅ ኤቪ ኪንግ ኦፍ ደዛ የሚለውን ስራ ይላል እንግዲህ እንደዚህ አይነት ነገር አትበቃ ማላምናን እኮ ያስፈልግም ያስ ሌላ ቀናችሁ እንደዚህ እንዳትጠይቁ እና እንግዲህ እንደዚህ ተብላችሁ ደግሞ ለመስራት ይከብዳል ከነዚህ ለሙዚቃዎች እንግዲህ ሪአክት ምናድርግ ይሆናል ለቻናሉ አዲስ ከሆነ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ሌትስ ጎ ኪንግ ኦፍ ደዘ ከአንድ አመት በፊት ነው የተለቀቀው 111000 ቪው አለው 1.7k ላይክ አለው እኔ ደዘ ልጅ ነኝ ዋናተኛ የፍቅር ከተማናት ምታተኛ ክፋትላ ሰበብ መቼ ማልተኛ አንተኛ አንተኛ ብዙ ጀለሶች አሉኝ ከሸገር ያራዲዬ ልጆች ማሰንበር ድርድር አቁም በእናት ሀገር ሀገር መንደር ወገን ጀለሶች አሉኝ ከሻሸምኔ ዋጓን ድኖ ወገኔ አልኩኝ ጭስጭስ እንደራስታ ከቂመኛው ጀለሴ ጋር የርዘን ንጉሥ ነኝና ቆንጆ ዝና በይ ነይ ከኔ ጋ አሉድም ብዙ ዝምታ አሉድም ብዙ ዝምታ እንዲህ ወገንቱ ያጠፋሉ ስም ሰምቻቸው ድክም ሳገኛቸው ልቅም ላይ ልቅም ላይ ልቅም ተወጥ ጠጋኝ እንዳትበላ ጀለሳ እኔ ለዚህ ልጅ ቃላት ያድረኛል እምትሉት አባባል አለ በቃ እኔ ምን አይነት ታለንት ነው ይሄ በቃ ማለት ሱኑ ምላጩ ለና ኮዋላ ሮፕኬ ይቀድስሻል ጋዳቦ ምንም ምርሻል አልኳት ይሻልሻል ገንዘብ ባኖርን እንኳን ሄደን እንስበር የሰው ድንኳን I like that. እኔ ደዘ ልጅ ነኝ ይመቸኝ ፍቅር ነኝ ያው ለቀረበኝ ሃሪ ዘንድሮ ሰው ገረመኝ ሲጠሉኝ ባሰብኝ ሻራ ተማፊ that's my dog she on my back when I was in dark I'ma make sure you get through top no we don't give a fuck Eddie K I stop playboy shit bow እኔ ደዘ ልጅ ነኝ ዋናተኛ የፍቅር ከተማናት ምታተኛ ክፋትላ ሰበብ መቼ ማልተኛ ክር አልተኛ አልተኛ ብዙ ጀለሶች አሉኝ ከሸገር ያራዲዬ ልጆች ላሰንበት ድርድር አቁም በእናት ሀገር አመለሳለሁ የደዘ ልጅ ነኝ በጣም አሪፍ ነው ሙሉን አልሰማሁትም ነበር ቲክቶክ ላይ ግን የተቆረጠ በጣም ተሰርቶበት ነበር በዚህ ሙዚቃና ያው እንደተለመደው ምንም ማለት አልችልም ስለ ልጄ ቢኔ ታለንትድ ነው ቢቱ ያበደ ነው ፍሉ ያበደ ነው ግጥሙ ያበደ ነው ይለያል ማለት ይሄ ክሬቲቪቲው ላይክ እኔ እንጃ አናዘር ሌቭል on another level እና ከአስር አስር ሰጥቼዋለሁ አለሚ ወንበር አለሚ አለሚ ሳትጠይቂን ታምሜ ምን ሆነሽ ነው የቀረሽ መድኃኒት የሆነሽ አልስማውም አትበይ ሳልጥረው የቀጠረኝ እንደ ቅቤ አነጠረኝ ፍቅርሽ ነው የሰወረኝ እንደ አባይ ማዶ ፊናው ሰረ እሚለው ልጅ ነዋ ደምጮ እሱ ልጅ ይመስላል እስቲ ኮሜንት ላይ አስቀምጡልኝ እሱም ሊሆን ይችላል አላቅም ብቻ እስቲ ኮሜንት ላይ አስቀምጡልኝ እነካ ተበልበኝንካ
ከናፍሪ ሳሚ ፍቅር ሰተሻክሚኝ ማን ይሆን እንዲያረጋይ አረጋይ አረጋይ ወደ ብርዳሪ ብስም ወረደኝ አዋቂ ስሉኝ እንደ ጨቅላረ ባዶነት ከሚሰማኝ ምን አልበታልኝ ብድን ከከናፍሪ ሰማኝ አረጋይ ተፋብኝ ግራቀኝ እኔ አንቺ ስጠብቃ ስለየ ነው ቆተኙ ፍቅርሽ ፍሬው የታል ኃይሉ አኔ በዚህ ጋር ያለው ልጅ ራሱ ጀምበሩን ነው የሚመስለው አባይ ማዶ የሚለው ልጅ ጀምበሩ ካስማሰ አንድ ላይ ኮላብ ያደረጉ የሚሰሩትን ስራ በቃ ዝም ብላችሁ አስቡት በቃ ማለት ዝም ብላችሁ አስቡት ምን አይነት ስራ እንደሚሆን ምንብኛል ስፈልግ ስራምሽ ዓለም የስመኝሽ ወጥቻለሁ ሳትይኝ ካጠገብ የልይሽ ሚሻ አይኔ በጥኑ ተርቦሻ ሚሻ የራም አይደለ አንቺን ነው የምሻ ሚሻ ትርፍ ነገር የለው የሚታየኝ ጋብቻ ካንቺ ጋር እየኖርኩኝ መመስረስ ፈስጎልቻ ግና ካልመጣሽ አሁን ፍቅረት ነው በምኞት ግን መተሽ ልልይሽ በናፍቆትሽ እንዳል ትስማኝ እንጂ ልብሽ ፈጥነሽ ካስቀመስሽኝ ማሩ ከንፈርሽ ከንፈርሽ ማርማር ከንፈርሽ ማር ሽሚ ወጣው አረጋኝ አለሜ አለሜ አንተ አለሜ አረ አለሜ አቤት አትዩም እንዴ አለሜ አለሜው ባያልሽ ምንድነው አለሜ እንግዲህ ብሏል ልጁ ግን እሱ መሰለኝ እኔ እንጃ አሪፍ ነው የሰሩት ስራ ደስ ይላል የሆነ ትራዲሽናሉን ከሂፕሆፕ ጋር ምናምን የሚያደባልቁበት መንገድ ምናምን ደስ ይላል ብሎም አሪፍ ነው ቢቱ አሪፍ ነው ቪዲዮ ቢኖረው የበለጠ ሞር አሪፍ ይሆን ነበር ለዚህ ቪዲዮ ከ10 8.5 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ